ያለፈው ዩኒት ላይ የተማርነው ስለ ራሽናል ቁጥሮች ናቸው ነበረ እና እነዚህ የምታዩቸው ቁጥሮች ኤክስፕሬሽን ውስጥ የሚገኙ ናቸው። ቀለል እነሱን ማቀለል እንደምንችል ለማየት ነው ይህንን ምሳሌ የምንሰራው እና እንግዲህ ምን አለን እዚህ ጋር? እዚህ ጋር አንድ ኮንስታንት አለን ማለትም አጠገቡ ምንም አይነት ቫሪያብል የሌለው ተርም ማለት ነው። ኔጌቲቭ 5.55 ሲቀነስ 8.55 ሲ እቺ ናት ቫሪያብሏ ወይም ተለዋዋጯ። ከዛ ሲደመር 4.35 ሲ። እንግዲህ ያው ሲ የማይታወቅ ቁጥር እንደማለት ነው። ይሄንን ተነጋግረንበታል ከዚህ በፊት። እና ላይክ ተርሞቹን ማለትም አንድ አይነት ቫሪያብሎች ያሏቸውን አንድ ላይ ማድረግ አለብን እና እነሱን ደግሞ አንድ ላይ በማድረግ ልናቃልላቸው እንችላለን። እና እንደምታውቁት እነዚህ ሁለቱ እንደሚታያችሁ ይታያችኋል አይደለ? እነዚህ ሁለቱ ተርሞች ላይክ ተርሞች ናቸው። ላይክ ተርሞችም ስለሆኑ አንድ ላይ ልናደርጋቸው እንችላለን። አንድ ላይ አድርገን ልናቃልላቸው እንችላለን። ስለዚህ ይሄ ማለት ምን ማለት ነው? እንደገና ብጽፈው ኮንስታንቱ ያው ላይክ ተርም የለውም፣ ስለዚህ እዚያው ቁጭ ይላል። እና ይሄ ሲዋን ብናወጣት እኮ እንደዚህ ማለት አይደለም? 8.55 ሲደመር 4.35 ሲ እንደማለት ነው አይደለ? ይሄና እነዚህ የመጀመሪያው በጥቁር የተጻፈውና በቀይ የተጻፈው ኤክስፕሬሽን አንድ አይነት ናቸው። ያው እዚች ጋር ሲናወር አወጣንና ምንድነው ኮኤፊሽንቶቹን አንድ ላይ ያደረግናቸው ማለት ነው። አሁን እነዚህን የዚህ ቅንፍ ውስጥ ያሉትን ልናቃልላቸው እንችላለን። ይሄ ማለት ምን ማለት ነው? ይሄ ማለት እኮ እዚህ ጋር ብንሰራው ለብቻው ብንሰራው ምን ማለት ነው? ኔጌቲቭ 8.55 ሲቀነስ 4.35። እንግዲህ ቅንፍ ውስጥ በመጀመሪያ ያሉትን ቁጥሮች እናቃላቸው። ለብቻችሁ ቀስ ብላችሁ ልታቃልሉት ትችላላችሁ። ግን ያው 8 ሲቀነስ 4 4 ነው። 0.55 ሲቀነስ 0.35 0.20 ይሆናል ማለት ነው። ያው ይሄ ማለት እስቲ ጋር ኔጌቲቭ አለች። ስለዚህ ይሄ ማለት 4.2 እንደማለት ነው። ስለዚህ ይሄ ሁሉ ተቃሎ ምን ይሆናል? ምን ይሆናል? ኔጌቲቭ 5.5 ሲቀነስ ያው እዚች እቺኛዋ ወደዚህ ተቃላለች። ስለዚህ ከዛ ሲዋንን መርሳት የለብንም። ስለዚህ ይሄኛውን ኤክስፕሬሽን እናገኛለን ማለት ነው። ከዚህ በላይ ልናቃልለው አንችልም ይሄንን ኤክስፕሬሽን። ይሄ ኤክስፕሬሽን በራሽናል ቁጥሮች በፍራክሽን መልኩ የተቀመጠ ነው። ኮኤፊሽንቶቹ ማለትም እነዚህ መጣኝ ቁጥር የሚባሉት ከቫሪያብል አጠገብ ያሉት እነዚህ ሁላ ይሄ ኮንስታንት ነው። በእርግጥ ይሄ ተርም ኮንስታንት ነው እና እነዚህ ሁላ ራሽናል ቁጥሮች ናቸው፣ ክፍልፋዮች ናቸው እና ቫሪያብሉ ደግሞ ኤም ነው ማለት ነው። ቫሪያብል ያው በፊደል መልኩ የሚቀመጥ ያልታወቀ ቁጥር ቁጥርን ወክሎ የሚቀመጥ ነው እና አሁን ይሄንን ኤክስፕሬሽን ከማቃለላችን በፊት እንትኖቹን ላይክ ተርሞቹን አንድ ላይ እናደርጋቸው። ስለዚህ የትናይቱ ይሄ የዚህ ላይክ ተርም አለው? አዎ አለው። እነዚህን ሁለቱ ላይክ ተርሞች ናቸው። ስለዚህ አንድ ላይ እናደርጋቸው። 2/5 ሲባዛ በኤም ሲቀነስ 3/5 ኤም ሲቀነስ እቺኛዋን መርሳት የለብንም፣ እቺ ኮንስታንት ናት አይደለም? እና 4/5 ይሆናል ማለት ነው። አሁን እንግዲህ ምንድን ነው የምናደርገው? ላይክ ተርሞቹን አንድ ላይ ማስላት አለብን ማለት ነው። እነዚህ ናቸው ላይክ ተርሞቹ፣ አንድ ላይ እናስላቸው። ዲኖሚኔተሮቹ ያው አንድ አይነት ናቸው። እዚህም 5 ነው፣ እዚህም 5 ነው። ስለዚህ ምን ማድረግ እንችላለን? በቀጥታ ልናቃልላቸው እንችላለን ማለት ነው። አሁን ለምሳሌ ይሄ ቅድም እንዳደረግ ነው ለማድረግ ብንፈልግ ኤሟን ብናወጣት ማለት ነው። ኤሟን ብናወጣት
ይሄ አንድ አይነት ነው ስካሁን የተጻፉት ነገሮች በጠቅላላ እነዚህ ሁላ ስካሁን አንድ አይነት ነገር ነው እየገለጹ ያሉት ማለት ነው እነዚህ ሁላ እና አሁን እንድቅድም እንዳልኩት ዲኖሚኔተሮቹ አምስት ናቸው ስለዚህ ልንቀነስ እንችላለን ማለት ነው ላዕሎቹ ወይም ኒሞሬተሮቹ ደግሞ እዚ ጋር ሁለት አለ እዚ ጋር ሶስት አለ ስለዚህ ሁለት ሲቀነስ ሶስት ስንት ይሆናል ኔጌቲቭ አንድ ይሆናል ዲኖሚኔተሩ ያው አምስት ነው ኤም1 መርሳት የለብንም እዚች ጋር እናስቀምጣታለን ከዛ ይሄ ደግሞ ኔጌቲቭ 4 አምስተኛ እዚ ጋር አለ 4 over 5 እና ይኸው መልሳችን ይሄ ነው ማለት ነው ከዚህ በላይ ልናቃልለው አንችልም ይሄንን ኤክስፕሬሽን ምክንያቱም ይሄ እና ይሄ unlike termoch ናቸው አንድ አይነት termoch ስላልሆኑ ማለት like termoch ስላልሆኑ አንድ ላይ ልናደርጋቸው አንችልም ስለዚህ በዚህ መልኩ ይሄንን ኤክስፕሬሽን አቃለልነው ማለት ነው ምንድነው ትንሽ ከበድ ያለ ኤክስፕሬሽን ነው አይደል ይሄ ቅንፎች አሉ ከዛ እዚህ ጋር ሌላ ሁለት አለች እዚህ ጋር አንድ ኮንስታንት አለ እና ይሄንን አቃሉ ነው የተባለው እንዴት ነው እናቃለለው ያው like termochን አንድ ላይ በማድረግ ማለት ነው እና እንዴት ነው ይሄንን የምንሰራው በመጀመሪያ እቺን ሁለት በዲስትሪቢዩቲቭ ፕሮፐርቲ በሚባለው የሂሳብ ስሌት ውስጥ ለውስጥ እና እናባዛት ስለዚህ ምን ይመጣል ይሄ ሁለት ሲባዛ በአንድ አምስተኛ ሲባዛ በኤም ማለት ነው እነዚህን ሁለቱ ስናባዛቸው እነዚህን ሁለቱን ምን ይመጣል ሁለት ጊዜ አንድ ሁለት ከዛ ዲኖሚኔተሯ ወይም ታህቷ ሁለት አምስት ናት ስለዚህ ሁለት አምስተኛ ኤም ይሆናል ማለት ነው ከዛ ሁለት እዝጅጋለች ሁለት ሲባዛ በኔጌቲቭ ሁለት አምስተኛ ያ ሁለት ጊዜ ኔጌቲቭ ሁለት ኔጌቲቭ አራት ነው ስለዚህ ኔጌቲቭ አራት አምስተኛ ይሆናል ማለት ነው ከዛ ያው እቺ ኮንስታንት ናት ኮንስታንት ማለት አጠገባ ምንም ቫሪያብል ወይም ተለዋዋጭ ወይም በፊደል መልኩ የሚገለጽ ያልታወቀ ቁጥር የለም ስለዚህ እቺ ኮንስታንት ያው እዚች ጋር ተቀመጣለች እና አሁን ላይክ ተርሞቹ የትኞቹ ናቸው ላይክ ተርምስ ማን የትኞቹ ናቸው እነዚህ ኮንስታንቶቹ ናቸው ምክንያቱም እቺ ኤም የምትባል አንድ ቫሪያብል ስላላት እንደገና ሌላ ተርም ደግሞ የለም ኤም ያዘ ስለዚህ እቺ ለብቻው ቁጭ እንዳለች ትቀርና እነዚህን ግን ልናቃልላቸው እንችላለን ኮንስታንቶቹ ማለት ነው እና እንዴት ነው ይሄንን ልናደርግ የምንችለው ያው እንደተባባል ነው 2 5ኛ ኤም አይቀየርም እና ይሄንን ያው ራሽናል ቁጥሮችን ስለ ራሽናል ቁጥሮች ስለ ክፍልፋዮች ስንማር ስለ ፍራክሽን ማለት ነው እንዴት እንደሚቃለሉ እናቃለን እንዴት መቀነስ መደመር እንዴት እንደሚቻል እናቃለን ስለዚህ እቺ ታህቷ 5 ናት እሷ አትቀየርም ወ በሰማያዊ ላድርገው ይቅርታ በሰማያዊ ላድርገው ያው ታህቷ 5 ናት እና ኔጌቲቭ 4 ሲደመር 3 ስንት ይሆናል ያው ኔጌቲቭ 1 ይሆናል ማለት ነው ይሄ እንደዚህ አድርገን ኤክስፕሬሽኑን ልናቃለል እንችላለን ማለት ነው ጎበዝ ተማሪዎች